كريستيانو رونالدو باندو كتندي على لسكيتي غوادنيي ألبرت فانتراون مامسكن اللبين لتاداجي كلاب عبران تشاوتنا رونالدو كزيام كتلا يسپورتينغ ساوچ ودنيا سيمتو غبيا غبوتن ساوچ ودا كاداميا چنو ستالن علو كزيام يانن چواتا سوس لزيرو عشنافن يمجمريوان اندوا اغبا ولتنياون دغمو ألبرت اسكوترا ሶስተኛውን ደግሞ ሁላችንም ያስገረመች አልበርት በረኛውን አልፎ ማግባት እየቻለ ለኔ ሰጠኝና እኔ ሶስተኛውን ጎል አስቆጠርኩ ከጨዋታው በኋላ ለምን እንደዚህ አንዳደረገስ ጠይቀው አንተ ከኔ ትሻላለህ አለኝ አካዳሚውም ተቀበለኝ ከብዙ አመት በኋላ ጋዝጠኛው አልበርት ቤት ሄዶ ታሪኩ እውነት መሆኑን ጠየቀ ከዚያ ማረጋገጠ አልበርት በተጨማሪም እንደ ያለ ከዚያ ጨዋታ በኋላ እግር ኳስ እንዳቆመና ስራት እንደሆነ ተናገረ ጋዝጠኛውም ታዲያ እንደዚህ የሚያምር ቤት እነዚህ ብዙ መኪኖች ከየት አመጣቸው ስትታይ ሀብታም ቤተሰብ ትመስላለህ ቤተሰቦችንም በአግባቡ ያስተዳደርክ ነው አልበርትም በኩራት መለሰ ሁሉም ከክርስቲያኖ ነው አለ ሁልጊዜም ከስኬቶች ጀርባ ያሉ ሰዎች አሉ ነገር ግን እነዚህን ባለውለታዎችን መቼም መዘንጋት የለብህም አንዳንዴ ወደ ላይ ከፍ ስትል ከፍ ብሎ ለመታየት ሳይሆን ወደ ታች ያሉትን ሰዎች ችግርና ያሉበትን ሁኔታ ለመመልከት ይሁን